ይህ አዋዜ ነው። ዛሬ ሌሊቱን እስራኤል ሰሜናዊ ጋዛ ውስጥ አንድ የቴሌኮሚኒኬሽን አገልግሎት መስጫ ተቋምን ጨምሮ በአማስ ቁጥጥር ስር ያሉ ሦስት የሽብር መዋቅሮችን አውድሜ አደርኳለች። ጀሩሳሌም ፖስት እንዳለው የእስራኤል አየር ኃይል ይህን ውድመት ለማድረስ እኩለ ሌሊት ገደማ ወደ ሰሜን ጋዛ የበረረው አንድ የጋዛ ሮኬት ሲድሮት ከተማ ወድቆ በአንድ መኖሪያ ቤት ላይ እና በአቅራቢያው በነበረ ኦቶቡስ ላይ መጠነኛ ጉዳት ካደረሰና ሌላ ወደ አሽቀሎን የተነጣጠረ ሮኬት በእስራኤል አይረንዶም በሰማይ ላይ ተመትቶ ከበራየ በኋላ ነበረ። የእስራኤል መከላከያ ቃል አቀባይ ባወጣው መግለጫም በእስራኤል ላይ የሚቃጣን የሮኬት ጥቃት በጽኑ ቁጣ ነው የምናየው ካለ በኋላ የእስራኤል ዜጋን ለመጉዳት የሚደረግ ማንኛውንም ሙከራ አንታገሰውም ብሏል። ለጥቃቱም ሐማስን ተጠያቂ አድርጓል። ወደ አሽቀሎን ሲክተፈተፍ የነበረውና በአየር ላይ ተመቶ ብራ ሆኖ የቀረው ሮኬት እኔ ተኮስኩት በማለት በትዊተር ገጹ ያሳወቀው ከአይሲስ ጋር ግንባር የፈጠረና ራሱን የሼክ ኦማር ሃዲድ ብርጌድ ብሎ የሚጠራ ሳላፊስት ድርጅት ነው። እስራኤል ይህን ድርጅት በቀጥታ ተጠያቂ አታደርግም። ሐማስን የሚገዛው ጋዛ እንዲህ አይነቱን ድርጊት ሊቆጣጠር ይገባል። አለበለዚያ ማንም የሚተኩስ ማን አጸፌታው እሱ ጀርባ ላይ ያርፋል የሚል ፖሊሲ ያላት ይህ አዋዜ ነው። አንታገሰውም ብሏል። ለጥቃቱም ሐማስን ተጠያቂ አድርጓል። ወደ አሽቀሎን ሲክተፈተፍ የነበረውና በአየር ላይ ተመቶ ብራ ሆኖ የቀረው ሮኬት እኔ ተኮስኩት በማለት በትዊተር ገጹ ያሳወቀው ከአይሲስ ጋር ግንባር የፈጠረና ራሱን የሼክ ኦማር ሃዲድ ይህ አዋዜ ነው። ዛሬ ሌሊቱን እስራኤል ሰሜናዊ ጋዛ ውስጥ አንድ የቴሌኮሚኒኬሽን አገልግሎት መስጫ ተቋምን ጨምሮ በአማስ ቁጥጥር ስር ያሉ ሦስት የሽብር መዋቅሮችን አውድሜ አደርኳለች። በእስራኤል አይረንዶም በሰማይ ላይ ተመቶ ከበራየ በኋላ ነበረ። የእስራኤል መከላከያ ቃል አቀባይ ባወጣው መግለጫም በእስራኤል ላይ የሚቃጣን የሮኬት ጥቃት በጽኑ ቁጣ ነው የምናየው ካለ በኋላ የእስራኤል ዜጋን ለመጉዳት የሚደረግ ማንኛውንም ሙከራ፣ ጀሩሳሌም ፖስት እንዳለው የእስራኤል አየር ኃይል ይህን ውድመት ለማድረስ እኩለ ሌሊት ገደማ ወደ ሰሜን ጋዛ የበረረው አንድ የጋዛ ሮኬት ሲድሮት ከተማ ወድቆ በአንድ መኖሪያ ቤት ላይ እና በአቅራቢያው በነበረ ኦቶቡስ ላይ መጠነኛ ጉዳት ካደረሰና ሌላ ወደ አሽቀሎን የተነጣጠረ ሮኬት ብርጌድ ብሎ የሚጠራ ሳላፊስት ድርጅት ነው። እስራኤል ይህን ድርጅት በቀጥታ ተጠያቂ አታደርግም። ሐማስን የሚገዛው ጋዛ እንዲህ አይነቱን ድርጅት ሊቆጣጠር ይገባል። አለበለዚያ ማንም የሚተኩስ ማን አጸፌታው እሱ ጀርባ ላይ